ሰላም ሰላም፣ እንዴት ናችሁ? ውድ ቻናል የተከታታዮች አዚ ይባላለሁ። እንኳን ወደ አዚ ስታይል በሰላም መጣችሁ። ዛሬም እንግዲህ እንደተለመደው አንድ የፀጉር ስታይል ይዤላችሁ መጥቻለሁ። እዚህ ቻናል ላይ አዲስ የሆናችሁ ሰዎች ፕሊዝ ሰብስክራይብ ማድረጋችሁ እንዳረሱ፣ ቪዲዮን ከወደዳችሁት ላይክ ስጡት፣ ቆንጆ ከሆነ ደግሞ ሼር አድርጉልኝ፣ አስቴት ካላችሁም ጻፉልኝ። እንግዲህ ባለፈው ከዚህ በፊት የሰራሁት አንድ በዚህ ከርል ሰርቼ ነበር። ዛሬም ደግሞ ከርል ነው የምሰራው። ይኸው በጓደኛዬ ፀጉር በጣም ብዙ
ያችሁት ይሄን ይመስላል የዛሬው ፍሪዝ። ያው በጣም ነው የሚያምረው። ትንሽ መድረቅ ይቀራል እንደው በጣም ቢደርቅ ደግሞ በጣም የሚያምር ነገር ነው የሚሆነው። ትንሽ ከፈለጋችሁ እናንተ ከፊታችሁ ለከመጣ ነዘች ወንሽ ካፍ ማረጋ ነገር ካፍ ማረግ ትችላላችሁ። ቆሎም እንደምታዩት በጣም ያምራል። ይሄ ብዙ ቀን ተቀምጥ ይችላል እንደዚህ ማለት ይችላል እዚህ ማለት ይችላል ነው ምንም አይሆንም። ይሄ ፍሪዝ እንግዲህ ለአንድ ሳምንት ምናምን መጠቀም እንችላለን። እሺ ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ። በሚቀጥለው ሌላ ቪዲዮ እስከምንመጣ ድረስ ሰላም፣ መልካም ጊዜ ይሁንላችሁ። ሰብስክራይብ ማድረጋችሁ እንዳትረሱ። ባይ